ሰላም ሰላም የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን እግዚአብሔር ይመስገን። በዚህ ቪዲዮአችን ደግሞ ስለ ፍቺ ጉዳት ነግራችኋለሁ። በተለይም ደግሞ ከትዳር አጋራቻችሁ ጋር ተለያይታችሁ በስራ ምክንያት በተለያዩ ሁኔታዎች ከሀገር ውጭ ወጣችሁ እንዲሁም ደግሞ ለተወሰነ ጊዜ ተለያያችሁ ባለትዳሮች ምንድን ነው ማድረግ ያለባችሁ? በተለይም ስሜት ውስጥ ያላችሁ አንዳንዶቻችሁ በኮመንት እንደሰጣችሁ ከሆነ ለብዙ አመታት ከመቆየታችሁ አንጻርና ያላችሁ የተግባቦት እየቀነሰ በመምጣቱ በመሐላችሁ ደግሞ አንዳንድ ደስ የማይል ስሜቶች በመፈጠሩ ምክንያት በተለያዩ በገንዘብ ምክንያት በልጆች ምክንያት እንዲሁም ደግሞ በሶስተኛ ወገን ጣልቃ ገብነት ምክንያት የተቃቃራችሁ ሰዎች እንደ አማራጭ የምታስቡት አንድ ነገር አለ፣ እሱም ፍቺ ነው። ስለዚህ ፍቺ በእርግጥ በአንድ ቪዲዮ የሚዳሰስ ብቻ ላይሆን ይችላል። ነገር ግን ወደ ፍቺ ከመሄዳችን በፊት በደንብ አስተውለን መረዳት ያለብን ነገሮች አሉ። እነሱን አንድ አራት ነጥቦች ዋና ዋናዎች ልንገራችሁ። እንግዲህ ስለ ፍቺ ስናወራ ከፍቺ በስተጀርባ ሌላ ዓለም አለ፣ በተለይም ደግሞ የልጆች ዓለም አለ። ልጆች ከተወለዱ በኋላ የእናትና የአባታቸው ፍቅር ይፈልጋሉ፣ እርዳታ ይፈልጋሉ፣ አለኝ የሚሉ ሰዎች የራሳቸው ይፈልጋሉ። ፍቺ በመምጣቱ ምክንያት በከፍተኛ ደረጃ የሚጎዱት ቁጥር አንድ ጉዳት ከባለትዳሮቹ በተጨማሪ ማለት ነው ልጆች ናቸው። ልጆች በቤተሰቦቻቸው ጭቅጭቅ፣ በቤተሰቦቻቸው ንትርክ፣ በመለያየታቸው ምክንያት ነገ በሚኖራቸው የስነ ልቦና ላይ ከፍተኛ የሆነ ጉዳት በማስከተሉ ምክንያት ፍቺ በልጆች ምክንያት አይመረጥም። ስለዚህ አሁን ጊዜ እንደውም አንድ ባልደረባዬ እንዳስረዳኝ ከሆነ ፍቺ እየተበራከተ በመምጣቱ ሰዎች የሲንግል ፓረንት ወይም ደግሞ ብቻቸውን የማሳደጋቸው እንትን እየበረከተ መጥቷል። ይሄ ነገር ከውጭ በአውሮፓ በአሜሪካ ብቻ አይደለም በእኛ ሀገርም እየተስፋፋ መጥቷል እና ይሄም አደጋ በመሆኑ ልጆች ላይ ከፍተኛ የሆነ ተጽዕኖ ያሳድራል። እነዚህ ልጆችም ደግሞ ነገ አድገው ነገ የቤተሰብ መመስረት ላይ ላይገቡ ይችላሉ። ቤተሰብ ደግሞ የሀገር መሰረት ነው። ቤተሰብ እየፈረሰ ሲሄድ ሀገር ይፈርሳል። ስለዚህ ልጆች በሲንግል ፓረንት ወይም በአንድ በእናት ወይም በአባት ብቻ የሚያድጉ ከሆነ ያንን ነገር ነው ከእናት ወይም ከአባት የሚማሩት። ነገ እንደዛ የማረጋቸው እድል ከፍተኛ ነው። ምክንያቱም የሚማሩት ከቤተሰብ ነው። የመጀመሪያው አስተማሪ ወይም ትምህርት ቤት ቤተሰብ ነው። እናትና አባት አስተማሪዎች ናቸው። ከእነሱ ነው የሚማሩት። ትምህርት ቤታቸው እቤት ነው። ስለዚህ ይሄ እዚህ ነገር ላይ ጥንቃቄ ማድረግ አለብን። ለልጆቻችን ስንል ቢያንስ ተፋቅረን ተዋደን መኖር መቻል አለብን። ፍቺ በዚህ ምክንያት አይመረጥም። ሁለተኛው ፍቺ በመኖሩ ምክንያት የገንዘብ ቀውስም ሊያስከትል ይችላል። ሁለት በነበርንበት ጊዜ ቤት ውስጥ የምናሟላቸውን ነገሮች በሙላ ተጋግዘን አንዱ ሲኖረው አንዱ ሲያጣ እየተጋገዘን ብቻ ቤተሰቦቻችንን መምራት እንችላለን፣ ኑሯችንን በጥሩ ሁኔታ መምራት እንችላለን። ነገር ግን ብቻችንን ስንሆንና ብቻ የልጅ አሳዳጊም ስንሆን ከፍተኛ የሆነ ጉዳት ያስከትላል። ይሄም እንግዲህ ምንድን ነው ሁለቱ ቤተሰብ ለሁለት ሲከፈል አንደኛው ወይ መከራየቱ አይቀርም። ስለዚህ በፊት ግን የነበረው አንድ ቤት ነበረ ሁለት የሚከራዩት፣ ለቤተሰቦቻቸው የሚያወጡት ወጪ ይቀንስ ነበረ። አሁን ሁለት ቤተሰብ ሲሆን ይሄ ነገር እየሰፋ ይሄድና ከፍተኛ የሆነ ቀውስ በገንዘብ ላይ ያስከትላል። ስለዚህ አንድ ብንሆን ለገንዘብ ወጪያችንም እጅግ የሆነ ከፍተኛ የሆነ ጥቅም አለው። ሶስተኛው በፍቺ ምክንያት እንግዲህ ከፍተኛ የሆነ የስሜት መጎዳትም ይመጣል። በነገራችን ላይ ሁለተኛ ያገቡ ሰዎች በብዙ ወንዶች ትረስት አይደረጉም። ማለት የፈቱ ሴቶች ለሁለተኛ ጊዜ ሲያገቡ ነገ ትፈተኛለች፣ እኔንም ትፈታኛለች የሚል ስነ ልቦና በሁለተኛው ባሏ ላይ ሊያሳድር ይችላል። ስለዚህ የስሜት መጎዳት ያስከትላል። የለመድነው ነገር አለ፣ የለመድነው ጠረን አለ፣ የለመድነው ጸባይ አለ። ፍቺ ሲመጣ እነዚህ ነገሮች ይቀሩና የድብርት ውስጥና ከፍተኛ የሆነ ጭንቀት ውስጥ ሊያስገባን ይችላል። ስለዚህ በዚህ ምክንያትም ፍቺ አይመረጥም። ሶስተኛው ላይ እና የመጨረሻው የማስቀምጠው የሶስተኛ ወገን መቀያየርም ይመጣል። በነገራችን ላይ የባልሽ ቤተሰቦች፣ እህት ወንድሞች፣ ብዙ ሰዎች ለምደሽ ነው ይችላል። እሱም ደግሞ የአንቺ ቤተሰቦች እናትና አባት ጓደኞች ሁላ ለምዷል። በምትፋቱበት ጊዜ እነዚህ ነገሮችም ይቀራሉ፣ ጓደኞች ይቀራሉ፣ የቤተሰብ ፍቅር ይቀራል። በአመት በዓል ጊዜ ብዙ ነገሮች ብቻ የሚያስደስቱ በቤተሰብ ዙሪያ ከገንዘብ ውጪ ከአንቺና ከሱ የፍቅር ግንኙነት ውጪ ብዙ የሚያስደስቱ ነገሮች ይቀሩና ስለዚህ በዚህ ምክንያት ጉዳት ሊያስከትል ይችላል። አሁን የዚህ ቪዲዮ ዋና ዓላማ ምንድነው? መጨረሻ ላይ ሳጠቃልለው ወደ ፍቺ ወይም ደግሞ ፍቺን ከማሰባችን በፊት እነዚህ ነገሮች በደንብ ማስተዋል አለብን። ብንርቅም ወደ ሰው ሀገር ብንሄድም
የፍቅር አጋራችንም ቢረቀንም እንኳን እነዚህ ነገሮች አስበን ጥቅምና ጉዳቱን በማስላት ባለንበት ቦታ ላይ ጽናት በማድረግ በመጸለይ የነገ ህይወታችን ማቅናት መቻል አለብን። በነገራችን ላይ በክርስትና ሃይማኖት በእስልምና ሃይማኖቱ ፍቺ አይበረታታም፣ አይፈቀድም። ለምሳሌ በክርስትና ሃይማኖት ብንወስድ አንድ ሰው መፍታት የሚችለው ሚስቱ ወይም ባልየው በዝሙት ወደ ሌላ ሰው ጋር ከሄደ ነው። በጸባይ ምክንያት በተለያየ አጣሽ፣ ገረጣሽ፣ ጠቆርሽ፣ ከሳሽ ብለን መተው አንችልም በክርስትና ሃይማኖት ከወሰድም ማለት ነው። ስለዚህ ምናልባት በዝሙት ምክንያት ሚስትየት ወይም ባልየው ከሌላ ከሄደ የመፍታት መብት እናገኛለን እንጂ በክርስትና ቢሆን ተቻችለን እንድንኖር ተፋቅረን እንድንኖር ነው የሚያዘው። ስለዚህ እነዚህ ነገሮች ግንዛቤ ውስጥ ማስገባት አለብን ብዬ አስባለሁ። አመሰግናለሁ። ሌላ ጠቃሚ በሆነ ቪዲዮ እመጣለሁ። ኮመንት አድርጉ፣ ሼር አድርጉት። አዲስ የገባችሁ ሰዎች ደግሞ ሰብስክራይብ አድርጉ።